ከዜናዎቹ ጋር መቅደስ ጥላሁን አብሪያችሁ ቆያለሁ አብራችሁን ቆዩ ወደ ቀዳሚው ዜና አልፋለሁ በአዲስ አበባ የተገነቡት የሸገርን ማስዋብ ፕሮጀክቶችን ባጭር ጊዜ ውስጥ የማጠናቀቅ ልምድን ያስገኙ መሆናቸውን በፕሮጀክቶቹ ላይ ተሳተፉ የስራ ኃላፊዎች ገልጸዋል ከሸገር እስከ ሀገር በሚል ርዕስ የአዲስ ወግ ውይይት በጠቅላይ ሚኒስትር ጽፈት ቤት በመካሄድ ላይ ይገኛል አዲስ ዓለም ተሾመ ከሸገር እስከ ሀገር በሚል ርዕስ የአዲስ ወግ ውይይት በጠቅላይ ሚኒስትር ጽፈት ቤት በፕሬስ ሴክሬታሪያት አዘጋጅነት ውይይት ተካሂዷል። በውይይቱ በዋናነት በጠቅላይ ሚኒስትር አብይ አህመድ አነሳሽነት በአዲስ አበባ ከተማ የተጀመሩ የሸገርን የማስዋብ ፕሮጀክቶች ላይ ያተኮረ ነው። ፕሮጀክቶቹ የከተማዋን ገጽታ የሚቀይሩ ኗሪዎቿ የሚያርፉበትና የሚዝናኑበት ቦታ እንዲሆኑ ለማድረግ የተሰራው ስራ ጠቅላይ ሚኒስትር አብይ አህመድ የአዲስ ሐሳቦች ባለቤት መሆናቸውን ያሳያል። ለዚህ ምሳቸው ወደ ስልጣን ከመጡ በኋላ የታዩ ለውጦችን ማሳያ ናቸው ተብሏል በውይይቱ። ሶስቱም ቦታዎች ብናያቸው ሁሉም የነበሩ ግን በመጥፎ ደረጃ ላይ ወይም ደግሞ ለዚህ ይሆናል በማይባል ሁኔታ ላይ የነበሩ አካባቢዎች ናቸው ተቀይረው ወደ ለህዝብ ጥቅም በሚውል መልኩ የመጡት ሌላኛው የተነሳው ከየጥንስሱ የሐሳቡ ባለቤት ሁላችንም እንደምናቀው ክቡር ጠቅላይ ሚኒስትሩ ናቸው ሐሳቡን ያመነጩት የሐሳብ ባለቤትም እሳቸው ናቸው ይህ ሐሳብ እንዴት ነው የመነጨውና እንዴት መጣ የሚል ነገር ለማብራራት እኔ እንደሚመስለኝ በክቡር ጠቅላይ ሚኒስትሩ በአጠቃላይ ባለፉት አመታት ያለፈዋቸው ሂደቶች በመናይበት ጊዜ እሳቸው የነኩት ቢሮ ከሌሎች ቢሮዎች በተለየ መልኩ በጣም ሳቢ ለስራ ተመቺ የሚመች አድርገውት ናቸው ሲያልፉ የነበሩት እነዚህን ከአጠቃላይ ከህይወት ታሪካቸው ወይ ከመጡበት የስራ ልምምድ ጋር የተነሳ ነው እነዚህ አዳዲስ ሐሳቦችም ሊፈልቁ የቻሉት የሚልምነት ነው ያለኝ በመደመር ሳቤ የበርካቶች አሻራ ያረፈባቸው እነዚህ ፕሮጀክቶች ሐሳብን በቀላሉ ወደ ተግባር መቀየር የሚቻልበት መንገድ በግልጽ የሚያሳይና የሥራዎችን ሐሳብ በጭንቅላት ውስጥ የመጨረስ ጥበብንም የታየባቸው ፕሮጀክቶች ናቸውም ተብሏል። በተጨማሪ ፕሮጀክቶች በታቀደላቸው የጊዜ ሰሌዳ መሰረት እንዴት ማጠናቀቅ ይቻላል የሚለውን በጉልህ ያሳያል። ሶስቱም ፕሮጀክቶች የታሰቡበት መንገድ ይገርመኛል ለኔ። መጀመሪያ በጣም በትልቁ ታስበው በሰው ጭንቅላት ውስጥ ለቁጥ ክላይሜሽን ግላት ውስጥ ያለቁ ይመስለኛል ዲዛይኑ እሱ ነው ዲክቴት የሚያደርገው የኢትዮጵያ ልክ የሚለው ሐሳብ በጣም ትልቅ ሐሳብ ነው ማለት እኛ በአለም ላይ የነበረን ስፍራ ሊኖረን የሚገባውን ስፍራ መጀመሪያ ተሰጥቶ ነው ስራዎች አይ ቲንክ እሱ እዛ ጫፍ ላይ በዛ ደረጃ እንዲታሰቡ ነው መጀመሪያ አልቆ ዲዛይን እንዲደረግ የሚፈልግ ይመስለኝ ለዛው አብራውን የነበሩ ለይታም ብዙም አይመቹ ጸጋ ቢኖርም እንደ ጸጋ ማናያቸውን በጣም በትልቁ በሰው ጭንቅላት ውስጥ አስቦ ወደ ትግበራ ወደ ዲዛይን የማስገባቱ ነገር ኢትዮጵያ ልክ የሚለው ነው በጣም ፓወርፉል የሆነው እኔ አሁን ሌላው የተማርኩት ከተባለ ተፈጸመ ነው በአንድነትና በእንጦጦ ፓርኮች ላይ የታዩ የሰነ ጥበብ ስራዎች የኢቻላል መንፈስን የሚያሳዩ ናቸው ከዚህ በተጨማሪም ባለሙያዎች ዕውቀትና ክህሎታቸው ወደ ተግባር እንዲቀይሩ እድልን እየሰጠ ነውም ተብሏል እዚጋ ብዙ ነገሮች መሰናክሎች ሊያጋጥሙ ይችላሉ ብዙ ችግሮች አይን ግን ወደ አላማው ከሆነ ሂደቱ ወደዛ ነው መንገዱ እና እኔ ይሄንን በጣም አምንበታለሁኝና የቤተ መንግስት ውስጥ ወይም ደግሞ አንድነት ፓርክ ውስጥ ተመጥቼ ቦታውን ስንመለከተው ያስተነግጣል ቦታው የቱሪዝም ዘርፉን በማሳደግና በስራ ፈጠራ መስክ እነዚህ ፕሮጀክቶች ከፍተኛ የኢኮኖሚ ምንጭ መሆን እንደሚችሉ በውይይቱ ተነስተዋል። የቱሪዝም ዘርፍ በኢኮኖሚ ውስጥ የሚኖረው ሚና ትልቅ መሆን አለበት የሚለው እንዳቅጣጫ የተቀመጠ ነው። እነዚህ ስራዎች ለዚህ አስተዋጽኦ አላቸው። ቱሪዝም ዘርፉ በአስራ መስክሩ ላይም እንደተቀመጠው ቢያንስ የሀገራዊ ገቢውን 10 በመቶ ድርሻ እንዲይዝ እስከ 6 ሚሊዮን ስራ እንዲፈጠር በ አጠቃላይ የውጭ ምንዛሪ ችግራችን መቅረፍ ረገድ ትልቅ ሚና እንዲጫወት የታቀደ እቅድ አለ። እነዚህ ስራዎች ለዚህ ትልቅ ትርጉም አላቸው። የውይይቱ ተሳታፊዎችም በተነሱ ሐሳቦች ዙሪያ ተወያይተዋል። ከሸገር እስከ ሀገር በሚል ርዕስ በአዲስ ወግ ውይይት በጠቅላይ ሚኒስትር ጽፈት ቤት እየተካሄደ የሚገኘው በመከታተል ላይ የሚገኘው ሪፖርተራችን አስማማው አየነው ነው ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። አስማማው ጤና ይስጥልኝ እንደምን ዋልሃል? እስኪ በውይይቱ የተነሱ ሐሳቦች ምንድናቸው? መረጃዎችን መቀጠል ይችላል?
አመሰግናለሁ መግደስ እንግዲህ እነዚህ ሶስቱ ፕሮጀክቶች የምንላቸው በኢትዮጵያ ውስጥ በሸገር መማስዋብ በኩል ያላቾን አስተዋጽኦ ብቻ የምንመለከት ብቻ ሳይሆን አንድ ፕሮጀክት በታቀደበት ጊዜ ውስጥ ወይም ባነሰ ጊዜዎች ውስጥ መፈጸም እንደሚቻል ጥራታቸውን እንዲሁም የጊዜ ሁኔታውን ማጣጥሙ አንድ ላይ ማስኬድ የሚቻልባቸው ሁኔታዎች እንዳሉ ትልቅ የሚያስተምሩ ናቸው ፕሮጀክቶቹ አሁን በቀላሉ እንኳን በእንመለከት የንጦጦ ፕሮጀክትና በቅርቡ ፍሬንድሺፕ ስኩዌር የምንለው ወይም የወንድማማቾች ፓርክ የሚባለው የሸገርን የማስዋብ ፕሮጀክት አንድ አካል ሁሉን በቅርቡ እየተጠናቀቁ ያሉትን ማለት ነው እነሱ መመልከት ከቻልን እንኳን ባለፈው አመት ጠቅላይ ሚኒስትሩ እነዚህ እንደሚሰሩ ይፋ ያደረጓቸው የአንድነት ፓርክ በጥቅምት ወር መመረቁን ተከትሎ ነበር ይፋ ያደረጉት መቅደስ እንደምታስተውሹ ከዛ እስካሁን ያሉ ጊዜዎች ብናያቸው ከአስር ወራት አይበልጡም እና በእነዚህ አስር ወራት ውስጥ ናቸው እነዚህ አብዛኞቹ ስራዎች በጥላቅ ይቻሉ ስለዚህ ባጭር ጊዜ ውስጥ ስራዎችን የማጠናቀቅ ፕሮጀክቶችን በተያዘላቸው ጊዜ የማጠናቀቅ ጠቀሜታው ምንድነው የሚለው ነው ለማሳየት በእነዚህ ፕሮጀክቶች ውስጥ የተፈለገው በኢትዮጵያ ውስጥ ደግሞ እንደሚታወቀው ትልቅ የሆነ ፕሮጀክትን የማስፈጸም ችግር በፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው ምክንያት በርካታ ቢሊዮን ብር ገንዘቦች የመባከን ሁኔታዎች ይስተዋላሉ። የታላቁ ኢትዮጵያ ዳሴ ግድብን ጨምሮ ትልቅ ፕሮጀክት የዚህ መገለጫ ናቸው። እንግዲህ አስተያየት ከዚህ ከውይይቱ ላይ በፕሮጀክቱ ሲሳተፉ የመንግስት ኃላፊዎች ሐሳብ ከሰጡ በኋላ አስተያየት ከሰጡት መካከል አንደኛው የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ናቸው። እርሳቸው አሁን ያነሳውልሽን ሐሳብ ነው ትልቅ ትኩረት ሰጥተው ያነሱት። ባለፉት ጊዜያቶች ያስቸገረን በኢትዮጵያ ውስጥ ፕሮጀክቶች በታቀደላቸው ጊዜ ያለመጠናቀቃቸው በአንድ በኩል ህዝቡ የሚፈልገውን አገልግሎት እንዳያገኝ አድርጎታል፣ በሌላ በኩል ደግሞ ሀገሪቱን ላላስፈላጊ ወጪ ዳርጓት ቆይቶ ነበረ። ለዚህም ምክንያት እኔ መሪ በነበርኩበት ጊዜ ላይ በጣም ከመቸገራችን የተነሳ የፕሮጀክት ማኔጅመንት ኢንስቲትዩት የሚባል ተቋም እስከማቋቋም ደርሰን ነበር ብሏል። ታዲያ እነዚህ ሶስቱ ፕሮጀክቶች ለእኔ ትልቅ ትምህርት የሚሆን ወይም ትልቅ ለኢትዮጵያውያን አጠቃላይ የሚያስተምሩት መልእክት ምንድን ነው? ፕሮጀክቶች በተያዘላቸው ጊዜ መጠናቀቅ ሲችሉ ልክ እንደዚህ አይነት የትልቅ የልማት እድገትን የማፋጠን እርካታን የመፍጠር ሁኔታዎችን እንደሚፈጥሩ አስተዋጽኦ የሚያበረክቱ ናቸው። እኔም ተምሬበታለሁ። ይህም ለዚህም ደግሞ ትልቅ ምስጋና ሊቀርብ ይገባል የሚል ሀሳብ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሰጥተዋል ማለት ነው። እንግዲህ የኢትዮጵያ የቱሪዝም ቦርድም ሰብሳቢ ናቸው። ስለዚህ ለቱሪዝሙ የሚኖራቸውን ዋጋም ከፍተኛ እንደሚሆን አቶ ኃይለማርያም አንስተዋል። ከዛ ባለፈም እዛው ሲሳተፉ አካላትን በሙሉ በእነዚህ ፕሮጀክቶች የታየው ትልቅ የሆነ አዲስ አበባን የሚቀይር ሁኔታ በተለይ ኢትዮጵያ በቱሪዝም መስክ ያላትን የመጠቀም አቅም ለማሳደግ ትልቅ አስተዋጽኦ ይኖረዋል ብሏል። ከዚህ በፊት ኢትዮጵያ ቱሪዝሟን ለማስጎብኘት ስትፈልግ እነ ኬንያ፣ ታንዛኒያ ጋር አብራችሁ ትጎበኛላችሁ እያለች ነበር። ምክንያቱም ኢትዮጵያ ውስጥ ያሉ የቱሪዝም ሀብቶች በጣም አነስተኛ ናቸው፣ ሁሉንም መጠቀም አልተቻለም ነበር። አሁን ግን በራሳችን አዲስ አበባ ላይ ብቻ አንድ ቱሪስት 3-4 ቀናት እንዲቆይ የሚያስችል ስራዎች እየተሰሩ ስለሆነ አሁን ደግሞ አዳዲስ ፕሮጀክቶቹ ኮይሻ የተጀመረው ወንጭ የሚሰራውና ጎርጎራ የሚሰሩ ፕሮጀክቶች ደግሞ የበለጠ ከሌሎች የቀድሞ የቱሪዝም መስህቦች ጋር በመዳመር ትልቅ የኢትዮጵያን የቱሪዝም መዳረሻ ያደርጋታል የሚል ሀሳብን አንስተዋል። በዚህ በኩል የጠቅላይ ሚኒስትር አብይ አህመድ አስተዋጽኦ በጣም የሚደነቅ ነው ብሏል። የፕሮጀክት ማኔጅመንቶች አቅማችንን በዚህ ልክ እያሳደገ ይሄዳል፣ ሁሉም ሰው በየስራ መስኩ ላይ የተጀመሩ ነገሮችን እንጨርሳለን የሚል ተጀመረ የሚባሉ ነገሮች በተያዘላቸው ጊዜ ያልቃሉ የሚለውን አስተሳሰብ በጊዜ ሂደት ውስጥ እያሳደገ ይመጣል የሚል ሀሳቦችን አማልስተዋል ተሳታፊዎቹ። ከዛ ባለፈ አብረው ሊሰሩባቸው ይገባል ያሏቸውን ጥያቄዎችን አስተያየቶችንም ሰጥተዋል ማለት ነው። በተለይ እነዚህ ፕሮጀክቶች ከተሰሩ በኋላ ለህዝብ ክፍት ሲደረጉ ህዝቡ ባለቤት መሆን ካልቻለ መልሰው የመበላሽ ትድላቸው በጣም ሰፊ ነው። ስለዚህ ከዚህ አንጻር ምን ታስቧል የሚልም ሀሳቦችን ተመሳሳይ ጉዳዮችን አንስተው ምላሽ ሰጥቶባቸዋል ማለት ነው። እንግዲህ ከሸገር እስከ ሀገር የሚለው ይህ በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የተዘጋጀ የውይይት መድረክ በርካታ የአዲስ ወግ የውይይት መድረክ ተካሂዷል ማለት ነው። የዛሬ ዋነኛው ዓላማ ግን በእነዚህ ፕሮጀክቶች ውስጥ የተገኙ ስኬቶችን ወይም ለቀጣይ ፕሮጀክቶች የተገኙ ትምህርቶች ምንድን ናቸው የሚለውን ነገር በቀጣይ እነዚህ በሀገር አቀፍ ደረጃ ሲሰፉ ምን መደረግ አለበት የሚሉ ጉዳይ ላይ ትኩረት አድርጎ ውይይት የደረገባቸው ናቸው ማለት እንችላለን። አስማማው ለመረጃዎች እናመሰግናለን። መልካም ቀን። ዜናዎቻችን ይቀጥላሉ። ዲያስፖራው ለህዳሴው ግድብ የሚያደርገው ድጋፍ ከመቼውም ጊዜ በላይ ተነሳሽነቱ እንደጨመረ በተለያዩ ሀገራት የኢትዮጵያ አምባሳደሮች ተናግረዋል። በዲፕሎማሲ ድርድር ሂደቱም የዲያስፖራው ማህበረሰብ ጉልህ አስተዋጽኦ እያበረከተ መሆኑንም ነው የተናገሩት። ሙሉ ግርማ የተጨማሪ ዘገባ አለው። ሁሉም ዓለም የሚገኘው ኢትዮጵያዊ ዲያስፖራ ማህበረሰብ ከመቼውም ጊዜ በላይ ህዳሴ ግድብ ላይ ተሳትፎ እያየለ ስለመምጣቱ ያነጋገርናቸው በተለያየ ሀገር ኢትዮጵያ አምባሳደሮች ይናገራሉ። በካናዳ የተቋቋመው የባለሙያዎች ቡድን በህዳሴ ግድብ ድርድር ላይ ዲፕሎማሲ ተሳትፎን በማድረግ ጭምር ለሀገሪቱ ተጨማሪ ስንቅ እንደሆናት በካናዳ ኢትዮጵያ አምባሳደር ናንሲ ጫሊ ይናገራሉ። በካናዳ በጣም ብዙ በውሃ ላይ የሚሰሩ ባለሙያዎች አሉ። እነዚህ ባለሙያዎች ለካናዳ መንግስት በተለያየ ኃላፊነት ደረጃ እንዲሁም በዓለም አቀፍ ተቋማት በተለያየ ደረጃ የሚሰሩ ናቸው። በውሃ ዙሪያ፣ በዓለም አቀፍ ህግ ዙሪያ እንዲሁም በዲፕሎማሲ ዙሪያ። ስለዚህ እነሱን አቅርቦ መጠቀም የመቻሉ ጉዳይ ነው። እነሱን እንደ ኤምባሲ
እነሱን አቅርበን መጠቀም በመቻላችን አሁን ካለው ተነሳሽነት ጋር ተደምሮ እነዚህን ዜጎቻችንን ወደ ስራ ማስገባትና ለህዳሴ ግድቡ እንግዲህ ጠበቃ እንዲሆኑ የኢትዮጵያን ኡነታ ለማቀፉ ማህበረሰብ እንዲያስተዋውቁ እንዲሁም ደግሞ በመያቸው ድጋፍ እንዲያደርጉ እንግዲህ በማስተባበር ላይ እንገኛለን እንደ ኤምባሲ። ኢዳሴ ግድብ የመጀመሪያ ያውም ለትን ተከትሎ ኢዲያስፖራ ማህበረሰብ ዘንድ ይበልጡኑ ተነሳሽነትን እየጨመረና በተደረጉ የገንዘብ ድጋፍ ዘመቻዎችም አመርቂ ውጤት መገኘቱን ነው ያነጋገርናቸው አምባሳደሮች የሚናገሩት። እንደምሳሌ ለማጥቀስ የምፈልገው የመጀመሪያ ሙለት በተሳካ ሁኔታ በሀገራችን በመንግስታችን ከተከናወነ በኋላ በኩዌት የሚኖሩ ወገኖቻችን ያለምንም ሪዘርቬሽን ለኢትዮጵያ ህዳሴ ግድብ በአንድ ሳምንት ውስጥ ከአንድ ሚሊዮን የኢትዮጵያ ብር በላይ የቦንድ ግዢ አድርጓል። በቅርቡ ባደረግነው የአምስት ቀን የገቢ ማሰባሰቢያ የኦንላይን ገቢ ማሰባሰቢያ ወደ 3.5 ሚሊዮን ብር ለመሰብሰብ ተችሏል። በኡጋንዳም የሚኖሩ በተለይም አሁን የህዳሴው ግድብ ከሚገኝበት አንጻር የፈርስት የመጀመሪያ ሙሌትን ተከትሎ በተገኘው የዲፕሎማሲ ውጤት ግድቡን ለማጠናቀቅ ከፍተኛ የሆነ የገንዘብ የሞራል የሐሳብ አስተዋጽኦ ያላቸውን የፖለቲካ ልዩነትም ከግምት ውስጥ ባላስገባ ኮንትሪቢዩት ያደረጉ ይገኛሉ። ከችግሮች ተላቆ ግንባታው በተያዘለት መስመር መጓዙ እንዲሁም አሁን በግልጽነት የሚሰጡ መረጃዎች በዲያስፖራው ዘንድ እምነትን እንዳሳደረም አምባሳደሮቹ ያነሳሉ። ከዚህ በፊት የነበሩ ችግሮች አሁን በአግባቡ ተፈትሾ ማነቆቹ በአግባቡ ታይቶ ከዛ በኋላ ደግሞ ወደ ተሻለ ደረጃ ከደረሰ በኋላ በኩዌት የሚኖሩ ወገኖቻችን አጠቃላይ የኮንፊደንስ እና የትረስት ቢልድ ስለተደረገ አሁን የተሻለ መነሳሳት አለ። የህዳሴ ግድቡ ዙሪያ ያለውን ነገር ግልጽነት መፍጠር የተቻለበት ገጥሞት የነበሩትን ችግሮች ማረም የተቻለበት እንዲሁም ደግሞ ደረጃውን ከፍ ማድረግ የተቻለበትና ውጤት የታየበት ጊዜ በመሆኑ ያ የመነሳሳቱ አንደኛ ምንጭ ነው። የፖለቲካ ልዩነቶች ሳይለያቸው ለሀገራቸው እድገትና ብልጽግና አሻራቸውን የሚያኖሩ ዲያስፖራዎች በዲፕሎማሲው ድል ሚናቸው የጎላ ስለመሆኑም ይነሳል። በአማራ ክልል በተያዘው የመኸር ወቅት ከ200 ሺህ ሄክታር በላይ የእርሻ ኢንቨስትመንት እየተከናወነ መሆኑ ተገለጸ። ከዚህ ውስጥ 61 ሺህ ሄክታር የሚሆነው ማሳ ከዚህ በፊት ጾሙን ሲያደር የነበረና አሁን ላይ ለባለሀብቶች ተላልፎ በአዲስ መልክ እየለማ ያለ ነው ተብሏል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በፓዌና ጃዊ አካባቢ ያሉ ተፋፊ የእርሻ ማሳዎችን ጎብኝተዋል። ይህን ዋጋቸው ተጨማሪ ዘገባ አለው። ኮሮና ቫይረስ ወረርሽኝ ኢኮኖሚያዊ ጫናን ለመቀነስ በማለም ከዚህ በፊት ጦም ሲያድሩ የነበሩ ማሳዎችን በሙሉ ወደ ስራ ለማስገባት በአቅር አቀፍ ደረጃ እየተሰራ ነው። የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህና ሌሎች የክልሉ ከፍተኛ የስራ ኃላፊዎችም በፓዌና ጃዊ አካባቢዎች ለአልሚዎች ተላልፎ እየለሙ ያሉ የእርሻ ማሳዎችን ጎብኝተዋል። በፓዌና ጃዊ አካባቢዎች ከ1400 ሄክታር በላይ ማሳ ተቀብለው የሚያለሙት የWA ዘይት ማምረቻ ፋብሪካ ባለቤት አቶ ወርቋይት ነው በአጭር ጊዜ ውስጥ በጥሩ ሁኔታ እያለሙ ስለመሆናቸው ተናግረዋል። የአኩሪ አተር፣ የሰሊጥ እና እንደገና ደግሞ ለተለያዩ የቅባት እህሎች የሚውል መሬትና የተወሰነው ደግሞ ለሩዝ መሬት የማይለሙ መሬቶች በአጠቃላይ እንዲለሙ ውሳኔ መወሰኑ አንድና አንድ የሌለው ውሳኔ ነው። ስለዚህ መንግስት በዚህ ረገድ 10 ቀንና 15 ቀን ባልሞላ ነው ውሳኔ እየወሰነ ወደዚህ እንድንገባ ያደረገን። እንደምታዩም ደግሞ ከሰጠን ወር እንኳን ሳይሞላ ለማየትም ክትትል ለማድረግም ነው የተነሳው። ትክክለኛው ደግሞ የድገት ምንጫችን የሚሆነው ግብርና መርን አክት አድርገን ወደ ኢንዱስትሪ ካልሄድን ዋጋ የለውም። ስለዚህ ኢትዮጵያ የገበሬ ሀገር ናት፣ ግን ይሄ ሁሉ ባታየው እኛ ባናርሰው ደልሞ ነው የሚከርመው ማለት ነው። የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ ባይነ ሳይንዘሪሁን በዞኑ በዚህ ወቅት 25 ሺህ ሄክታር መሬት በአዲስ ለአልሚዎች ተላልፎ እየለማ መሆኑን ገልጸዋል። ያው እንደምታዩት ሩዙ በስፋት እየተመረተ ነው ያለ በተመሳሳይ አኩሪም። ስለዚህ በእንደዚህ አይነት መንገድ አሁን ላይ ወደ ምርት መግባት መቻሉ በጣም ትልቅ ድል ነው ብለን ነው የምንወስደው። ባለፉት 8-9 ዓመታት
ከምርቶቹ ሆነ የቆየ አካባቢ እንደኛ ኢንቨስተሮቹ ራሳቸው ገብተው እንዲያርሱ ተሰጣቸዋል። ሁለተኛው ወጣቶችን በማደራጀት በተመሳሳይ እንደዚሁ ወደ እርሻው እንዲሰማሩ ተደርጓል። ከዚህ አንጻር ወስደን ስንመለከት በዚህ አመት በጣም ከፍተኛ የሆነ የምርት ጭማሪ ኖራል እናስባለን። የአማራ ክልል ገጠር መሬት አስተዳደርና አጠቃቀም ቢሮ ኃላፊ አቶ ግዛቸው አብዩ የእርሻ ኢንቨስትመንቶች ውጤታማ እንዲሆኑ አልሚዎች ያሉባቸውን ችግሮች ለመቅረፍ እየተሰራ ነው ብለዋል። የፋይናንስ ችግርን በፌደራልና በክልሉ መንግስት ጥያቄ መሰረት የብድር አገልግሎት ሊያገኙ የሚችሉበትና ስካውን የነበራቸው ብድር ሊራዘም የሚችሉበትም ሁኔታ እንዲፈቀድላቸው ተደርጓል። ወዝቅተኛ የኢንቨስትመንት መሬት ያላቸው ባለሀብቶችም በተመሳሳይ በክልሉ በአክሲ በኩል ብድራቸው እንዲያገኙና ስካውን የተበደሩትም እንዲራዘምላቸውና እነዚህ ተዳምረው በተለይ በዚህ ወረሹን መሰረት በማድረግ ከምን ጊዜውም በላይ የግብርና ምርትና ምርታማነት ለማሳደግ የተደረጉ እንቅስቃሴዎች ውጤታማ ስራዎች እየተሰሩ ያሉበት ሁኔታ ነው ያለ። በተደጋጋሚ ድጋፍ ተደርጎላቸው ውጤታማ መሆን ያልቻሉ ባለሀብቶችንም መሬታቸውን በመንጠቅ ለሌላ አልሚ እየተላለፈ መሆኑንም ገልጸዋል። በተደጋጋሚ ችግራቸው እንዲወጡ ጥረት ተደርጎላቸው መውጣት ያልቻሉትን እነሱን በመንጠቅ ለሌላ አልሚ ባለሀብት በመስጠት አሁን የተሻለ መነቃቃት የተፈጠረበት ሁኔታ ነው ያለ። ከ90% በላይ የሚሆነው ወደ ጥሩ ስራ ውስጥ የገባበት ሁኔታና ውጤት እያስገኘ ያለበት ሁኔታ ነው ያለ። በክልሉ የሚከናወኑ የእርሻ ኢንቨስትመንቶች ከ700,000 በላይ ለሚሆኑ የክልሉ ዜጎች ቋሚና ጊዜያዊ የስራ እድል መፍጠራቸውም ተገልጿል። ህብረተሰቡን አሳታፊ ያደረገና የአዲስ አበባ ከተማን ሰላምና ደህንነት ለማረጋጋት በትኩረት እንደሚሰራ ምክትል ከንቲባ ወይዘሮ አዳነች አበበ ተናገሩ። ዛሬ የአዲስ አበባ የሰላም ምክር ቤትም ተመስርቷል። በምክር ቤቱ ምስረታ ላይ ንግግር ያደረጉት ምክትል ከንቲባ አዳነች አበበ ከተማዋ ከጊዜ ወደ ጊዜ እድገት ያስመዘገበችና ለውጥ እየመጣ ነው ብለዋል። ይሁን እንጂ በተለያዩ ምክንያቶች የከተማዋን ሰላም ያደፈረሱና ነዋሪዎቿን ስጋት ውስጥ ያስገቡ ክስተቶች መፈጠራቸውን አስተውሰው የከተማዋን አስተማማኝ ሰላምና ሁለንተናዊ እድገት ለማስቀጠል የምክር ቤቱ መመስረት አስተዋጽኦ ይኖረዋል ብለዋል። በመሆኑም ለተግባራዊነቱ ሁሉም ርብርብ እንዲያደርግ ምክትል ከንቲባ አዳነች አበበ ጥሪ አቅርበዋል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው።